ኦኬ፣ አሁን ወደ ትምህርታችን እንሄዳለን። ትንቢተ ዳንኤልን እያጠናን ነበር። ዛሬ ምዕራፍ 7 ላይ ነን፣ ክፍል 15 ነው። አንገቶቻችን ዝቅ አድርገን እንጸልይና እግዚአብሔር ያስተምረናል፣ ቃሉን መማር እንጀምራለን። እግዚአብሔር ሆይ እናመሰግናለን። አንተ አምላካችን ስለሆንክ አስደናቂ እንደተዘመረው ጌታ ሆይ የአምልኮ ቡድን እንደገናም ደግሞ አሁን የቤተ ክርስቲያናችን ለመዘምራን ባርከውናል። ቃልህን በሚያስታውስ መዝሙር እግዚአብሔር ሆይ አንተ አማኑኤል እንደሆንክ ከእኛ ጋር እንደሆንክ ነግረውናል። እውነትም ነህ፣ አሁንም ከእኛ ጋር ነህ፣ ወደፊትም ከእኛው ጋር ነህ። እናመሰግናለን። አሁን ቃልህን ስንማር ደግሞ ከእኛው ጋር ስለሆንክ በመንፈስህ እንድታስተምረን እኔንም ወገኖቼንም እንድትረዳ ጸልያለሁኝ በኢየሱስ ክርስቶስ ስም አሜን። ምዕራፍ 7 ስንገባ ትንቢተ ዳንኤል ምዕራፍ 7 ስንገባ አንዳንድ ነገር ላስታውሳችሁ። ትምህርቱን ስንጀምር መግቢያው ላይ የትንቢተ ዳንኤል የተጻፈው በሁለት ቋንቋ ነው ብያችሁ ነበረ። የመጀመሪያው ክፍል ምዕራፍ 1 በሙሉ ከምዕራፍ 2 ደግሞ ከቁጥር 1 እስከ ቁጥር 4 ድረስ ያለው ዕብራይስጥ ነው ብያችኋለሁኝ። ከዛ በኋላ ግን እነኚህ የከለዳውያን አዋቂዎች የናቡከደነጾርን ህልም መተርጎም ሲጀምሩ ንጉሥ ሆይ ብለው በከለዳውያን ቋንቋ በሶራውያን ቋንቋ ይላል፣ ያ አርማይክ ነው ተናገሩ። ከዛ ጀምሮ መጽሐፉ በሙሉ እስካሁን ስንማር የቆየ ነው ኦሪጂናሊ የተጻፈው በአርማይክ ነው። አርማይክ በጊዜው የዲፕሎማቲክ የንግድ የሁሉ ነገር ቋንቋ እንደነበረ በተለይ ደግሞ የከለዳውያን ቋንቋ የባቢሎናውያን ኦሪጂናል ቋንቋ እንደሆነ ሶሪያ፣ ባቢሎን እነኚህ ሁሉ ይናገሩት ነበረ። ደግሞም እስራኤላውያን ለሰባ ዓመት እዛ ከርመው ስለመጡ ቋንቋውን ይዘው ነው እና የመጡት። ዕብራይስጥን ባይረሱም ይሄ ቋንቋ ኮመን ነበር። ክርስቶስ በምድር ላይ በነበረበት ጊዜም ከተናገረው ቃል ወንጌል ውስጥ ያሉ ቃላቶች ሁሉ የተናገረው ያስተማረው ሁሉ በአረማይክ ነበር ማለት ነው። ዕብራይስጥም ይናገራል፣ ግን አረማይክ የጊዜው ቋንቋ ነበረ። ከምዕራፍ 7 በኋላ ያለው ግን እንደገና ተመልሶ በዕብራይስጥ ነው ብያቸዋለኝ። አሁን ልንጀምር ነው። ዛሬ ምዕራፍ 7 ላይ የምንማረው ኦሪጂናል የተጻፈው በዕብራይስጥ ነው። ሌላው ያልኳችሁ መጽሐፉ የትንቢተ ዳንኤል በሁለት ይከፈላል። ከምዕራፍ 1 እስከ ምዕራፍ 6 ያለው ታሪክ ነው ብያቸዋለኝ። ምንም እንኳን በውስጡ ሁሉም አይደለም ምዕራፎቹ በሙሉ ሳይሆኑ ውስጡ ምዕራፍ 2 ላይ ናቡከደነጾር ያየው ህልም በህልም የመጣ ትንቢታዊ ቃል ቢሆንም ማለት ነው። ለራሱም ደግሞ ምዕራፍ 4 ላይ ያው ምን እንደሚሆን እግዚአብሔር የተናገረው ሲደርስበት አይታችኋል። ናቡከደነጾር ያም ትንቢት ነው። እንደገና ደግሞ የእግዚአብሔር ጣት ምዕራፍ 5 ላይ ግድግዳው ላይ ብልጣሶር አይኑ እያየ ማኑኤል ቴቄል ፋሬስ ብሎ ሲናገር መቶ ዳንኤል እንደተረጎመው መንግስቱ ሁሉ እንደምትወሰድ ከእርሱ ወተነገረው። እንደውም በዛው በተነገረው ሌሊት እግዚአብሔር ያለው ነገር ተፈጸመ፣ ትንቢት ነው። በቀረው ግን የቀረው ክፍል ሁሉ ስንማር የቆየነው ታሪክ ነው ማለት ነው። ከአሁን በኋላ ያለው ክፍል ግን በሙሉ ትንቢት ነው። ከምዕራፍ 7 እስከ 12 ያለው የታሪክ ክፍል ሳይሆን ትንቢት ነው በሙሉ። ዳንኤል ይህንን ከምዕራፍ 7 ጀምሮ ያለውን ክፍል እግዚአብሔር ሲናገረው በህልም በራእይ በሁለቱ ነው፣ ስንገባ እንደርስበታለን። በሁለቱም መንገድ ይህንን ትንቢት ሲሰጠው ዳንኤል ይህንን ትንቢት በተቀበለበት ጊዜ ሁሉ ነገር ከምዕራፍ 7 እስከ 12 ድረስ የምናየው ነገር ሁሉ ትንቢት ነው። ገና ወደፊት የሚፈጸም ነበር። ወደኋላ ሄደን በእርሱ ዘመን ስድስተኛው ቢሲ ላይ ምንድን ነው 600 ምናምን ላይ ቢሲ ላይ ሲያየው ትንቢት ነው። አሁን ግን ለእኛ ሁሉም ትንቢት አይደለም። እዚህ ምዕራፍ 7 ጀምሮ እስከ 12 የምናየው አንዳንዱ የተፈጸመ ነው። ከዚህ ምስባክ እስኪ ስለቻችሁ ጊዜ እንደተናገርኩት አንድ ነገር ከመሆኑ በፊት አስቀድሞ ሲነገር ምንድን ነው ብያችኋለሁ?
ትንቢት ነው። ያ የተነገረው ነገር እንደ ተነገረው ከተፈጸመ በኋላ ያ ምንድን ነው ብለናል? ታሪክ ነው። ኢየሱስ ክርስቶስ ቤተልሔም እንደሚወለድ ሲነገር ምን ነበር? ትንቢት ነበር። አሁን ግን ያ ነገር ለእኛ ምንድን ነው? ታሪክ ነው። ስለ ሁሉ፣ ስለ መከራው፣ ስለ ስቅለቱ፣ እንደ ኢሳያስ 53 የመሰለው ነገር ሁሉ ሲነገር ትንቢት ነበር። ዛሬ ታሪክ ነው። አሁንም ከዚህ ከ7 እስከ 12 ባለው ክፍል የተፈጸመ አለ፣ ደግሞ ያልተፈጸሙ ገና ወደፊት የሚፈጸሙ ብዙ ነገሮች አሉበት ማለት ነው። በመጀመሪያው ክፍል እንግዲህ በባቢሎንና በሜዶ ፔርሺያ መንግስት ዘመን ዳንኤል ሰዎች ያዩትን ህልም ነበር የሚተረጉመው። ወይ ህልማቸውን ወይ በእውንም እያሉ እንደ ብልጣሶር ያዩትን ያልገባቸውን ሌሎች ሊተረጉሙ ያልቻሉትን ነገር ነበር ቋጥሮ እየፈታ የሚገልጸው፣ ምስጢርን ሁሉ የሚገልጸው ማለት ነው። አሁን ግን ያቀረ ከምዕራፍ 7 በኋላ ሌሎች የሚያዩትን ሲተረጉም አታዩም። ዳንኤል ራሱ በራእይ በህልም ትንቢታዊ ቃል ሲመጣለት ያንን ነው ተነስቶ የጻፈው። ስለዚህ በቀጥታ ከአሁን በኋላ የምናየው ነገር በሙሉ እርሱ የተረጎመው ትንቢት ሳይሆን ለእርሱ የመጣለት ትንቢታዊ ቃል ነው። ይህንንም መዝገባችሁ ያዙ። በዚህ በሁለተኛው ክፍል ከምዕራፍ 7 እስከ 12 ባለው ክፍል ውስጥ ዳንኤል 4 ራእዮች ይቀበላል። 4 ናቸው። ብዙ ማብራሪያ በውስጡ አለ፣ ግን ዋናውን አንኳር አንኳሩን ስታዩ ራእዮቹ 4 ናቸው። የመጀመሪያው ራእይ ዛሬ ከምንጀምረው ከምዕራፍ 7 ላይ እናገኘዋለን። የመጀመሪያውን ሁለተኛው ራእይ ምዕራፍ 8 ላይ እናገኘዋለን። ሶስተኛውን ራእይ ምዕራፍ 9 ላይ እናየዋለን። በጣም በጣም ኢምፖርታንት ምዕራፍ፣ ወደፊት የሚሆኑትን በመከራው ዘመን ሐሰተኛው ክርስቶስ መጥቶ የሚሆኑት ነገሮች ሁሉ ያለበት ምዕራፍ ነው። ምዕራፍ 9 ቬሪ ኢምፖርታንት። ዮሐንስ ራእይን ሳስተምር ብዙ ጊዜ ደጋግሜ ወደዛ እንደወሰድኳችሁ ላስታውሳችሁ እወዳለሁ። አራተኛው ራእይ ከምዕራፍ 10 እስከ 12 ባለው ክፍል ውስጥ ይገኛል። ያየበትንም ዘመን እዚሁ ክፍል ከምዕራፍ 7 እስከ 12 ባሉት ክፍሎች ውስጥ ጠቅሶልናል። የመጀመሪያውን ራእይ ያየው ምዕራፍ 7 ላይ ዛሬ የምንጀምረው ማለት ነው፣ ብልጣሶር በነገሰ የመጀመሪያው ዓመት ላይ ይላል። ብልጣሶር ንጉሥ ከተባለ የመጀመሪያው ዓመት ላይ ነው ያየው። ሁለተኛውን ብልጣሶር በነገሰ ሶስተኛ ዓመት ላይ ያየው ነው። ምዕራፍ 8 ላይ ታገኙታላችሁ ማለት ነው። ሶስተኛውን ራእይ በመጀመሪያው የዳሪዮስ ዓመት፣ ዳሪዮስን ያለፈው ጊዜ ምዕራፍ 6ን ስንማር ተዋውቀነዋል። ዳሪዮስ በነገሰ በመጀመሪያው ዓመት ላይ ምዕራፍ 9 ላይ ያለው ያ ዳንኤል ጸልዮ መልአኩ ገብርኤል መጥቶ ብዙ ነገሮች ያስረዳው የመጨረሻው ዘመን ሁናቴ ሁሉ የገለጸለት ነገር የተሰጠው ዳሪዮስ በነገሰበት ጊዜ ነው። ኦልሬዲ ዳሪዮስን ምዕራፍ 6 ላይ አይተናል። አራተኛው ራእይ የመጣለት በቂሮስ ቂሮስ በነገሰ ቂሮስ እና ዳሪዮስ አብረው ናቸው። ቂሮስ አጠቃላይ የሆነ የበላይ ነው። ዳሪዮስ ደግሞ ባቢሎን የባቢሎንን አውራጃ የባቢሎንን ግዛት የገዛ ነው። ለሁለት ዓመት ነው። እሱም ወዲያው ሞቷል። ከዛ በኋላ ቂሮስ ጠቅሎ ባቢሎንንም አስተዳድሯል። እና ቂሮስ ትልቁ የታወቀው መጽሐፍ ቅዱስ ውስጥም ስለ እሱ ሳይወለድ በፊት ትንቢት የተነገረለት እስራኤላውያን ከምርኮ ለመመለስ ምክንያት የሆናቸው የመጀመሪያውን አዋጅ ያወጣው ሰው እሱ በነገሰ ስንተኛ ዓመት ይለናል? 7ኛ ዓመት ላይ ነው። ከምዕራፍ 10 እስከ 12 ድረስ ባለው ክፍል ታገኙታላችሁ። እና ሁለተኛውና ሶስተኛው አራተኛው ራእይ በመሰረቱ ዛሬ በምንጀምረው ምዕራፍ 7 ላይ ያለውን ራእይ የበለጠ የሚያስፋፋ የበደንበኛው የሚያብራራ ደግሞም ሊሆኑ ያላቸውን ነገሮች ትንቢታዊ የሆኑትን በግልጽ የሚያስቀምጥ ነው ሶስቱ ራእይ። ስለዚህ ይሄ ዛሬ የምንጀምረውም
በጣም አስፈላጊ እንደሆነ ተመለከታላችሁ። ሌሎች ሁሉ ያንኑ የሚያብራሩ ከሆኑ ማለት ነው። ምዕራፍ 7 ላይ ዳንኤል የሚያዩ ምንድነው ብላችሁ ብትዩ ስንጀምረው ታገኛላችሁ። አራት አራዊት ነው። አራዊት ሁላችንም እናውቃለን። አራት አውሬዎች ያህል። የመጀመሪያው ሁለት ክንፎች ያሉት አንበሳ። አንበሳ ክንፍ አለው? የምናውቀው አንበሳ ክንፍ የለውም። ዛሬ ግን የምንተዋወቀው አንበሳ ክንፍ ያለው አንበሳ ነው። ኦ መብረር መፍጠን የሚችል አንበሳ። ስለ እርሱ ነው ያየው። ዝርዝሩን ስንገባ እናየዋለን። ሁለተኛው አውሬ በአንድ ወገን የቆመች ድብ ነች። ድብ ታውቃላችሁ ሁላችንም ቤር እና ነገር ግን ሁለት ጎን አለው። ማንኛውም ሰው ቢሆን እንስሳ ቢሆን ይሄኛው ግን በኃይል የሚቆመው በአንድ ወገኑ ነው እና ስንደርስበት እናብራራለን። የሚገርመው ቆርጥሞ በልቶ አጥንት የበላቸውን አጥንት ሶስት አጥንት በጥርሷ የያዘች ድብ ነች። ሶስት አጥንት። ይህም ምክንያት አለው፣ ስንደርስበት እናያለን። ሶስተኛው አውሬ ይህም በጣም አስፈሪ የሆነ ነብርን እናውቃለን። ነብር ያለው አንድ ራስ ነው። ነገር ግን ሶስተኛው አውሬ የምናየው አራት ራሶች ያሏት አራት ራስ እና አራት ክንፍ ያላት። እንዴት ሁለት ክንፍ ብዙ ካፈጠነ አራት ክንፍማ ምን ያህል ቢያፈጥን ነው? አራት ክንፎች ያሏት ነብር ነች። አራተኛውን አውሬ ከሚታወቁት አራዊት መካከል ስላልሆነች ዳንኤልም ስም ሊሰጣት አልቻለም። ያለው ባጭሩ አራተኛው አውሬ የምታስፈራ የምታስደነግጥ ይላል። ደግሞ ጥርሶቿ የብረት ጥርሶች የሆኑ ሁሉን እንድታደቅ ጥርሷ የሚጎዳ አይደለም፣ የብረት ጥርስ ነው ይላል። እና ይቺ አራተኛ አውሬ በጣም ታሪክ አላት። እስከ መጨረሻው ዘመን የሚሄድ ነገር ሁሉ የሚመጣው ከእሷ ተሐድሶ ከእሷ የሚመጣ ነው ማለት ነው። አስፈሪ አስደንጋጭ ነች። ስለዚህ የመጽሐፉን አስተዋጽኦ አውትላይን የዚህን የምዕራፍ ሰባትን ልፍታችሁ። አንደኛ ተራ በተራ ስለሚነሱት የምድር ነገስታት እስከ መጨረሻው እስከሚመሰረተው የክርስቶስ መንግስት ድረስ የሚያስረዱ ናቸው። ሁለተኛ ሰማያዊ ችሎታ እና ፍርድ እናያለን። ምዕራፍ ሰባት ላይ ሰማያዊ ዳኛ እንዳለ በዙፋኑ የሚቀመጥ እንዳለ ደግሞ ስሙን ሲጠራው በዘመናት የሸመገለው ሽማግሌ ነው። አርጅቷል፣ ሽበት አለው ማለት አይደለም። ከመጀመሪያው ጀምሮ ያለ እስከ መጨረሻው የሚኖር ዘላለማዊ የሆነ አምላክ ማለት ነው። ስለ እግዚአብሔር አብ መናገሩ ነው። ቀጥሎ ደግሞ የሰው ልጅ የሚመስለውን ይላል። የሰው ልጅ የሚመስለው መጥቶ በዘመናት በሸመገለው ፊት ሲቆምና ሊያደርግ የሚገባው ነገር ሲነገረው እናያለን። የሰው ልጅ የመሰለው ባይገርማችሁ፣ ይኸው እዚህ ምዕራፍ ላይ በጣም አስደናቂ የሆነው አብን ታያላችሁ፣ ወልድን ታያላችሁ ማለት ነው። የሰው ልጅ የሚለው በጣም አስደናቂ ቃል ነው። እንደውም ይህን ምዕራፍ አይሁዳውያን ጸሐፊዎች በጣም አስደናቂ ምዕራፍ ይሉታል። የወንጌል ጸሐፊዎችም ብዙ ጊዜ ጠቅሰዋል። ጌታ ኢየሱስ ክርስቶስም ራሱን የሰው ልጅ ብሎ የጠቀሰው የዳንኤልን መጽሐፍ ያነባል ያውቃል። ከዚህም የተነሳ ነው የሰው ልጅ የሚለው ቃል ያለው እዚህ ምዕራፍ ሰባት ላይ እናገኘዋለን። ሶስተኛም ስለ አራተኛው አውሬ ያቺ አስፈሪ አስደንጋጭ ስላልኳት ግምታ የሆነ ማብራሪያ ስለ ማንነቷ ቁጥር 8 ላይ፣ ቁጥር 19 ላይ፣ ቁጥር 20 ላይ፣ ቁጥር 23 ላይ፣ ቁጥር 24 ላይ እዚሁ ምዕራፍ ላይ ያብራራልናል። አንድ ግን የሚገርም ደግሞ እናያለን። የትም ምዕራፍ 2 ላይ ባየነው በናቡከደነጾር 10 ጣቶች እንኳን ስንማር ራእይም ውስጥ ጠቅሰነዋል። ግን 10 ጣቶች ውስጥ ያልተገለጸ ትንሹ ቀንድ የሚባል አንድ ቀንድ ይመጣል እና ፈንቅሎ የስድብ ቋንቋ ሁሉ መናገር የሚችል እና ስለዚህ ቀንድ አትርሱት። በደንብ ሊገባን የሚገባ ነው። የት ላይ ነው ያለው? ይቺ አራተኛው አውሬ አራት ክንፍ አራት ራስ ብቻ አይደለም ያላት፣
10 ቀንዶች አሏት። ከ10ሩ ቀንዶች ውጭ የሆነ 11ኛ ቀንድ ብቅ ይልና ሶስቱን ነቃቅሎ ከዛ በኋላ ኃይለኛ የሆነ በልዑል ላይ ሁሉ ክፉ መናገር የሚችል እንደሆነ ያስረዳል። ትንሹ ቀንድ በጣም አስደናቂ የሆነ ራእይ ያለበት ክፍል ነው ማለት ነው። እንግዲህ ምዕራፍ 7 ላይ ያሉት አራት አራዊት ምዕራፍ 2 ላይ ካለው ከናቡከደነጾር ህልም ጋራ ይስማማል። ትርጉማቸው በአብዛኛው ማለት ነው። ምዕራፍ 7 ላይ የምናየው ባራዊቶች የተነገረው ብዙ ዝርዝር አለው። ነገር ግን ብዙ ዝርዝር ይኑረው እንጂ ናቡከደነጾር ካየው ህልም ጋራ ከዛ ከምስሉ ማለት ነው እያየን ያንን ምስል ብዙ ጊዜ ተመልክተነዋል እና ከሱ ጋራ ይቀራረባል። ልዩነታቸው ያኛው አራት ሜታልስ ወይም አራት ሜታልስ ነው፣ ወርቅ፣ ብር፣ ናስ እና ምን ነበር አንደኛው ብረት። ነገር ግን ደግሞ አምስተኛ ማቴሪያል አለው ወደ እግሮቹ ጋር ሸክላና ብረትና ሸክላ ተደባልቋል። ስለዚህ አምስት ኦሊኖል አምስት ማቴሪያል ነው ያለው። ይሄኛው ግን አራት አውሬዎች ናቸው። እንግዲህ ይሄ ነው ልዩነታቸው እንጂ በትርጉሙ ተመሳሳይ ናቸው። ተመሳሳይ ከሆኑ ለምን እግዚአብሔር ለሁለተኛ ጊዜ ይህንን የዓለምን ታሪክ የሚያሳየውን ነገር ለሰዎች ይናገራል? ለምን? ይህንን ጥያቄ መጠየቁ ቆንጆ ነው። ምዕራፍ 2 ላይ ያየነው እንግዲህ ከሰው እይታ ነበር። ከሰው እይታ ማለት ከሰው እይታ ከሰው አኳያ ሲታዩ እነኛ ማቴሪያሎች በብርታታቸውም የተለያዩ ናቸው። ለምሳሌ ያህል ከወርቅ ይልቅ ብረት ይበረታል። ከባቢሎን ይልቅ የቀጠለው የሜዶ ፐርሺያ መንግስት ብርቱ ነበረ እና ቀጥሎ ደግሞ ከዛ ይልቅ የግሪኩ የበለጠ ነው እና እነኚህ ማቴሪያሎች አራቱም በዋጋ ግን እየቀነሰ እንደሄደ ተምረናል። ትምህርቱን ካስታወሳችሁ የወርቅ ዋጋ ከብር የበለጠ ነው። የብር ዋጋ ከናስ የበለጠ ነው። የናስ ዋጋ ከብረት የበለጠ ነው። አይደለም ወደ ታች ሲለዋወጥ፣ መንግስት ሲለዋወጥ፣ ዓለምን የገዙት ነገስታት በተለዋወጡ ቁጥር ክብራቸው ይሁን ሌላው ነገር ሁሉ እየቀነሰ ነው የሄደው። በብርታታቸው ግን ብርቱ ነበረ እና ያንን ተመልክተናል። እና ልክ ከሰው አንጻር ስለሆነ በምስሉ ነው። አሁን ግን የምንመለከተው ከእግዚአብሔር አንጻር ነው። እግዚአብሔር እነኚህን ዓለምን የገዙትን ሰዎች ሲያያቸው ጨካኞች፣ አውሬዎች፣ ክፉዎች ከእግዚአብሔር አንጻር ነው። እንደ አውሬ ነው ያያቸው እግዚአብሔር። ለዚህ ነው በድጋሚ ይህንን ሀሳብ የምናየው፣ የእግዚአብሔርን እይታ ነው የምናየው። ታዲያ ለምን ሁለቴ የተነገረ ብትሉ፣ እግዚአብሔር የበለጠ ሰዎች እንዲገባቸው የሚፈልገው ነገር ሲያጋጥመው ደጋግሞ ይናገራል። እግዚአብሔር ሁለተኛ ከተናገራችሁ ልብ በሉና አድምጡ። ጆሮ ያለው ይስማ ይላል አይደለ መጽሐፍ ቅዱስ? እግዚአብሔር ነገርን ደግሞ የሚናገርበት ምክንያት ያለው ያ ነገር እንዲዘለል በቀላሉ እንዲታለፍ ስለማይፈልግ ነው እግዚአብሔር ደጋግሞ አንድን እውነት የሚደግመው። እንደውም በተለያዩ ሜታፎርስ ዘይባዊ አነጋገር ማለት ነው፣ ልዩ ልዩ ሲምቦልስ ምልክቶችን እየተጠቀመ እግዚአብሔር አንዱን ነገር የበለጠ ያስረዳል። የታሪክ ባለቤት እግዚአብሔር እርሱ ብቻ እንደሆነ እንድናውቅ ይፈልጋል። ማንም የለም የታሪክ ባለቤት። በዓለም ላይ የሚሆነው ነገር ሁሉ በእርሱ ቁጥጥር ስር ነው። እርሱ እንደፈለገው ነው የሚሆነው። እርሱ ባቀደው አቅጣጫ ነው የሚሄደው። እርሱ ካቀደው አቅጣጫ የሚለይ ነገር ምንም የለም። ይህን እንድናውቅ ነው ሉዓላዊ እንደሆነ መጽሐፉ። እንደውም የዳንኤል መጽሐፍ ጭብጥ ሀሳብ ምንድን ነው ብዬ ነው ያስተማርኳችሁ። የዳንኤል መጽሐፍ ጭብጥ ሀሳብ የእግዚአብሔር ሉዓላዊነት። እስቲ የእግዚአብሔር ሉዓላዊነት በሉ። የእግዚአብሔር ሉዓላዊነት ነው። ሁሉ ነገር
በእርሱ ቁጥጥር ስር እንደሆነ፣ ከእርሱ ቁጥጥር ውጭ የሚወጣ ምንም እንደሌለ፣ በጣም የከፋ ነገር ከመስመር የወጣ የሚመስልን ነገር እንኳን ሲያጋጥመን አትሳሳቱ፣ እግዚአብሔር በቁጥጥር ነው፣ ይቆጣጠራል። ስቴል በዙፋኑ ነው፣ ሁሉ ነገር በእጁ ነው ያለው። ስለዚህ ሁለቱ ከተመሳሰሉ በንጽጽር የሚያሳይ ሰንጠረዥ ላውጣላችሁ እና ሰንጠረዥ አለን፣ እስቲ አውጣውና ማየት ትችላላችሁ እንዴት እንደሚመሳሰሉ። ይታያችኋል እዚህ ጋር እና የወርቅ ራስ ነው እዛ ጋ ያየነው ምዕራፍ ሁለት ላይ። እዚህ ላይ የምናየው አንበሳ አራት ክንፍ ያለው ነው። ያ የሚናገረው ስለ ባቢሎን ነው። ይመሳሰላሉ፣ ግን ልዩነት አለ። ውስጡ ስንገባ ብዙ ዝርዝሮች ልዩነቶች ታያላችሁ። የብር ደረትና ክንዶች፣ የብር ደረት ነው። ክንዶች ማለት ሁለት ነው፣ ክንድ ነው። ሜዶ ፔርሽያን መንግስት የሚያሳስብ ነው። እዚህም ደግሞ ብናይ ድብ ነው ያኛው፣ ሁለቱን ክንዶች የሚወክለውን በአንድ ወገን የቆመ ይላል። በሌላ መንገድ ይኸው ሜዶ አብረው ጣምራ ሆነው ገዝተዋል፣ አብረው ከፐርሺያን ጋር። ደካማዎች ናቸው፣ ሀያላኑ ፐርሺያን ናቸው። ዛሬ ኢራናውያን የምንላቸው እነሱ ናቸው። ዓለምን በገዙበት ሰዓት ኃይለኛዎቹ እነሱ ነበሩ። ስለዚህም ድቡ በአንድ ወገን ቆመ ይቆማል የተባለው ጉልበት ያለው ከሁለቱ ጣምራ መንግስት ውስጥ ፐርሺያ እንደሆነ የሚያሳይ ነው ድብ እና ቀጥሎ የነሐስ ወድና ወገብ፣ የነሐስ ወድና ወገብ አራት ራሶች አራት ክንፎች ያሏት ንብር። ዋው! በጣም መብረር ይቻለች። አለውን ባንዴ በራ ነው አይደለም እንዴ የገዛችው? ግሪክ አሌክዛንደር ዘ ግሬት። እና ከሄንን ስንማር ራይ ውስጥም ብዙ ጊዜ አስታውሻቸዋለሁ። እና ቀጥሎ የብረት ጭኖችና ቅልጥሞች እግሮችም አሉ። እቺ የብረት ጥርስ ያላት እጅግ የምታስፈራ አውሬ ማንነቷ አልተገለጸም። ምዕራፍ ሰባት ላይ አስፈሪ እንደሆነችው ነው የተነገረው። ግን አስር ቀንዶች አሏት። እንደውም ከአስሩ አጠገብ የሚወጣው ቀንድ አንዱ ቀንድ በታሪክ ውስጥ ትልቅ ቦታ ያለው እስከ መጨረሻው ድረስ ክርስቶስ ተመልሶ ይችን ከዚህ በፊት ረግጧት የሚያውቀው ምድር እስከ ረገጠ ድረስ ዓለምን ላይ ትልቅ ትልቅ ቦታ በሁሉ አእምሮ ቦታ ያለው ቀንድ ነው ይሄ። እና እንነጋገራለን ወደፊት በምንገባበት ጊዜ ተመሳሳይነቱን አይተናል። ሮም ነው ብለናል። ቀን ዓመተ ምሕረቱን ያስቀመጥኩላችሁ ሮም። ዛሬ ሮም ዓለምን አትገዛም፣ ግን ሮም ትገዛበት በነበረው አገሮች አካባቢ የተጀመረው እንቅስቃሴ የሮም መንግስት ተሐድሶ እንደሆነ የታደሰው እንደገና የሚታደሰው የሮም መንግስት እንደሆነ ከዛ የሚመጣ ህብረት፣ ምናልባትም ስለ ቀንዱ ስንነጋገር ቀንዱም እዛ ውስጥ ቦታ እንደሚኖረው ያንን አንስተን እናውቃለን። ራእይ ላይ ወደፊት ስንደርስ ደግሞ ቦታው ላይ እንነጋገራለን። ምዕራፍ ሰባት እንግዲህ የዚህ አይነት ነው። አሁን ቁጥር አንድን በማንበብ ትንታኔ እንጀምራለን። እስከ አራት ቁጥር ነው የምንሄደው፣ ከዛ በላይ መሄድ የምንችል አይመስለኝም። ቁጥር አንድ ምዕራፍ ሰባት ቁጥር አንድ በባቢሎንም ንጉሥ በብልጣሶር በመጀመሪያው ዓመት ዳንኤል በአልጋው ላይ ሕልምንና የራሱን ራእይ አየ። ከዚያም በኋላ ሕልሙን ጻፈ፣ ዋነኛውንም ነገር ተናገረ። እንግዲህ ዳንኤል በአልጋ ላይ ሆኖ ራእይ አየ። ራእዩን ያየበት ጊዜ ተገልጿል። በብልጣሶር የመጀመሪያው ዓመት ይላል። የጻፈው ደግሞ ያየውን ሁሉ አይደለም፣ ዋነኛውን ይላል። ልብ በሉ። ያየበትን ዘመን ስንመለከት በብልጣሶር ዘመን በመጀመሪያው ዓመት ንግሥ ዓመቱ ላይ ካለ ብልጣሶር 14 ዓመት ነው የነገሰው። አሁን ያለነው ምዕራፍ 6 ላይ ሜዶ ፐርሺያን እንደገዛ ባቢሎን እንደወደቀች አይተናል። አሁን ምዕራፍ ሰባት የሚያደርገው ምንድን ነው?
ወደ ኋላ ነው የሚወስደን። ወደ 15 ዓመት ያህል በታሪክ ወደ ኋላ ሄደን ነው ዳንኤል ይህንን ራእይ ያየው። እንደ አመጣጣችን ምዕራፍ 7 ደርሰናል። አሁን አይደለም፣ በብልጣሶር የመጀመሪያ ዓመት ማለት ወደ ኋላ ሄደን ማለት ነው። ይሄ ምን ያሳየናል? ታሪኩ በቀጥታ ቢሄድም የዳንኤል መጽሐፍ ክሮኖሎጂካሊ የተጻፈ አይደለም። ክሮኖሎጂካሊ ማለት ከምዕራፍ 6 ላይ ያለው ታሪክ እንደገና ምዕራፍ 7 ላይ ያለው ታሪክ አብሮ የሚገጥም የሚሄድ አይነት አይደለም። ራእይ አብሮ የሚሄድ ነው ብያቸዋለሁ። ግን ራእይ አንዳንድ ጊዜ ረፍት ቦታ አለው። ረፍት የሆነና አኦርቲክ ፕሮፌቲክ የሆነ ምንድን ነው? አንድ ነገር ሳይሆን በፊት እንደሆነ በሚያደርግ መንገድ አድርጎ ሌላ ነገር ያስረዳል እንጂ ራእይ አብዛኛው ክሮኖሎጂካል ነው። የዳንኤል መጽሐፍ ግን ክሮኖሎጂካል እንዳልሆነ እናያለና እዚህ 7 ላይ ያለው ታሪክ ይከልሰናል፣ ወደ ብልጣሶር ዘመን እንድንሄድ ያደርገናል ማለት ነው። ይኸው መቼ እንዳየ ደግሞ ተመልከቱ። ሳይተኛም ተኝቶም ነው። ለምን ብትሉ በህልምም በራእይም እንዳየ ስለሚነግረን ነው። ህልም መቼ ነው የሚመጣው? ቁጭ ብላችሁ ትምህርት ቤት ስትማሩ ወይ መስሪያ ቤት ስትሰሩ ነው? ህልም የሚመጣው መቼ ነው? ስትተኙ ነው፣ ተኝታችሁ ነው። በተኛችሁበት ጊዜ ህልም ይመጣል። ሰው ሲተኛ ነው። ራእይስ ልዩነታቸው እንዲገባን ነው። ራእይ ማለት አይናችሁ አይሸፈንም፣ ያያል። አልተኛችሁም፣ አታንኮራፉም። ነገር ግን የእግዚአብሔር መንፈስ እንደ ሰመመን አድርጎ ወይንም በውስጥ አይናችሁ እግዚአብሔር ሊገልጽላችሁ የፈለገውን ነገር ያሳያቸዋል። ራእይ አይታችሁ ከሆነ ራእይ እኔ አይቼ አውቃለሁኝ። እና ራእይ እያላችሁ እግዚአብሔር ሊገልጽላችሁ የፈለገውን ነገር ይገልጽላችኋል። በሁለቱ መካከል ያለው ልዩነት ይግባን። አንዳንድ ጊዜ እናመጣለን በህልም ራእይ ነው። ሁለቱ የተለያዩ ናቸው። እግዚአብሔር ግን በህልምም በራእይም በትንቢትም እግዚአብሔር መናገር ከፈለገ በድንጋዩም በፀሐዩም በጨረቃውም በፈለገው መናገር ይችላል። አይደለም እግዚአብሔር ውሱን አይደለም። ግን ሁለቱ አንድ አይነት አይደሉም እና በዛ እንዳየ ይነግረናል። በራእይና በህልም ያየውን ነው። እንደውም ከአልጋው ተነስቶ ካየ በኋላ ጻፍኩኝ ይላል። ጻፍኩኝ ሳይሆን ያለን ላርምላችሁ እንደ ጻፈ ነው። በሶስተኛ መደብ ነው የሚነግረን። ጥሩ አባባል ነው ይሄ። ያው አንዳንዴም ትህትናን ማወቅ ቆንጆ ነው። የጻፈው ግን እሱ ነው። ራእይ ያው አንድ ሰው ቴሬንስ የሆነ በሆነ ነገር ውስጥ ተወስዶ የሚያየው እንደሆነም ነግሬያቸዋለሁ። ያየውን እንዳይረሳው ተነስቶ ጻፈ። ግን አንድ ነገር ልብ እንበል፣ ያየውን ሁሉ በዝርዝር አልጻፈ። እንግሊዝኛውን ባይብል ብታዩ የሚለው the main facts ነው። the main facts አስፈላጊ የሆኑትን ነገሮች ነው። አማርኛው ምን ይላል? ይሄን ያስኩት ምናልባት መደበኛው ያያዛችሁ የበለጠ ሊያብራራላችሁ ይችላል። ዋነኛውን ነገር አስፈላጊ የሆነውን ነገር ነው ዳንኤል የጻፈልን። የሚያስፈልግ ከሆነ ጽፎልናል። እንድናውቅ የሚገባውን ነገር ብቻ እንድናውቅ ነው እግዚአብሔር የፈለገው። ዋነኛውን ነገር ነው ያለው። ስለዚህ እዚህ ብዙ ዲቴይል ያየውን ነገር ሁሉ ሳይገልጽልን እንደቀረ እንድታውቁ ፈልጋለሁኝ። እና ሁሉን ነገር አልጻፈም። ሁሉን ነገር እንዳልጻፈልን እንወቅ። የዚህ አይነት ነገር እዚህ ቦታ ብቻ አይደለም። ሐዋርያው ጳውሎስም ይህንኑ ገልጾልናል። ሁለተኛ ቆሮንቶስ ላይ ምዕራፍ 12 ይመስለኛል፣ እንዲህ ያለው ሰው ወደ ሶስተኛው ሰማይ ተነጠቀ ይላል። ስለ ራሱ ሲናገር ነው። ወደ ሶስተኛው ሰማይ ሄዶ ሰው ሊሰማው የማይገባውን ነገር ሁሉ ሰማ ይላል። ነገር ግን ሁሉንም ደግሞ እንዳልጻፈልን ያየውን ነገር ሰማይ ላይ እግዚአብሔር ጳውሎስን ወስዶ ያሳየውን ነገር ሁሉ አልጻፈልንም። ልናውቅ የሚገባንን ነገር ብቻ ነው ያስቀምጠልን። አሁንም ዳንኤል በዚህ ራእይ
እግዚአብሔር በተናገረው ባሳየው ጉዳይ ውስጥ የሰጠን ዝርዝር የለም። ብዙ አላወራም። ልናውቅ የሚገባንን ያህል ብቻ ነው። እግዚአብሔርም በዳንኤል መጽሐፍ ውስጥ ስንት ጊዜ እንደተናገረው ታውቃላችሁ። ከአንዴ በላይ ይህንን መጽሐፍ ዝጋው ይለዋል። እንዲገለጽ አልፈልግም። ልናውቅ የሚገባን ነገር ብቻ ነው ዳንኤል ውስጥ ያለው። ወደ ራእይ ስንመጣ ግን ዝጋው ነው የተባለው። ትእዛዙ ዝጋ አይደለም። ምንድን ነው? ጻፍ ነው። አይደለም እንዴ? ጻፈው ነው። በዳንኤል ጊዜ የተዘጋው ነገር በሙሉ የዮሐንስ ራእይ ግልጽ እንዳደረገው ተናግረናል። ቢሆንም ራእይን ስንማር ብዙ ጊዜ እንዳነሳው ታውቃላችሁ፣ ያለ ዳንኤል የዮሐንስ ራእይ ሊገባን አይችልም። ትላልቅ ሀሳቦች እግዚአብሔር እንድናውቅ የሚፈልገው ነገሮች ሁሉ ያሉበት መጽሐፍ ነው እና ጻፍ ተባለ። እነኚህ ሁለት ጸሐፊዎች የጻፉት መጽሐፍ ዳንኤልም ዮሐንስም የጻፉት መጽሐፍ አፖካሊፕቲክ እንደሆነ ከዚህ በፊት ተነጋግረናል። አፖካሊፕቲክ የሆነ መጽሐፎች ትርጉመው ምን ማለት እንደሆነም ነግሬያቸዋለሁ። ራሱ የራእይን ትርጉም ሳስረዳችሁ የተሸፈነውን ነገር መግለጥ ነው። በቃ የማይታወቀውን ነገር ማሳወቅ ማለት ነው። ሪቪልድ ማድረግ ማለት ነው። ስለዚህም ሁለቱም የማይታወቀውን ነገሮች ነው በዘመናት ሁሉ ሰዎች እንዲገባቸው የሚያስፈልገውን ነገር ነው የገለጹልን ማለት ነው። ሚስጥር የሆነውን ነገር ነው የገለጹ። የሚገርመው ደግሞ ሁለቱም እነኚህ የራእይና የዳንኤል የትንቢተ ዳንኤል ጸሐፊዎች ይህንን ራእይ የተቀበሉት በሽምግልና ዘመናቸው ነው። ሰው ከሸመገለ እግዚአብሔር አይናገረውም ብላችሁ እንዳታስቡ። ሽማግሌ በነበሩበት ጊዜ ነው የተናገራቸው። ሌላው የሚመሳሰሉበት ነገር ሁለቱም ደግሞ በእግዚአብሔር የተወደዱ ነበሩ። ዮሐንስ ታውቃላችሁ፣ የጌታ ደረት ላይ እንኳን ተለጥፎ መናገር የሚችል የተሰጠው ቅጽል ኢየሱስ ይወደው የነበረ ደቀ መዝሙር ነው የሚለው እና ስለ ዳንኤል ደግሞ መጽሐፍ ቅዱስ ብዙ ይናገራል፣ በእግዚአብሔር የተወደደ ነበረ። ወደ ቁጥር ሁለት እንሄዳለን። አሁን ጊዜውን አውቀናል መቼ እንደጻፈ እና ሁሉን እንዳልነገረን አውቀናል። ዋነኛውን ነገር ብቻ ነው የገለጸልን። ቁጥር ሁለት እናነባለን። ዳንኤልም ተናገረ እንዲህም አለ፣ በሌሊት በራእይ አየሁ፣ እነሆም አራቱ የሰማይ ነፋሳት በታላቁ ባህር ላይ ይጋጩ ነበር። ልብ በሉ፣ አሁንም አራት የሰማይ ነፋሳት በታላቁ ባህር ላይ፣ የትኛው ባህር እንደሆነም ግልጽ አድርጎልናል፣ ይጋጩ ነበር። አንዱ ደግሞ ከወዲህ አራት ነፋሳት ይጋጩ ነበረ። ይሄ እንግዲህ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ የሚነሱ ነፋሳት ማለት ነው። ከሁለቱም ከአራቱም አቅጣጫ የሚመጡ ማለት ነው። ሕዝቅኤል 37:9 ማቴዎስ 24:31 እናነባለን። እነኚህን አራቱ ነፋሳት እንዳሉ ይናገራል። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር፣ ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እንደዚህም የተገደሉ በሕይወት ይኖሩ ዘንድ እፍ በልባቸው በላለኝ። ከአራቱ ነፋሳት ከአራት አቅጣጫ የሚመጡ ነፋሳት እንዳሉ፣ ምዕራብ፣ ምስራቅ፣ ሰሜን፣ ደቡብ። ቀጥል ሁለተኛውን። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል፣ ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት። ይህ ነገርኳችሁ ለማለት የተፈለገው እዚህ ጋር ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ነው። ግን አይሁዶች በጊዜው ከነበራቸው እውቀት የተነሳ ዓለም ሰርክል እንደሆነች አያምኑም እና የሚመስላቸው ዓለም እንደ ጠፍጣፋ አራት ኮርነር እንዳላት አራት ማዕዘን አላት። ነፋሳት እንግዲህ ከነዚህ ከአራቱም ጎኖች ከአራቱም አቅጣጫዎች ይነፍሳሉ። አንዳንድ ጊዜ ነፋሳት ዓለምን እንዳያጠፉ
መቆጣጠር የሚችሉ መላእክት አራቱን ኮርነር ላይ እነሱ ተፍታፋ እንደሆነ ነበር የሚያስቡት ቆመዋል ይቆጣጠራሉ ይላል። ራይንስ እንማር ምዕራፍ 7 ላይ ታችሁ ከሆነ ያምላካችንን ባሪያዎች እስክናተማቸው ድረስ ይሄንን እንዳያደርጉ ነፋሳቱ በኃይል እንዳይነፍሱ እንዳይነፍስ እንዲያደርጉ ትእዛዝ ሲሰጥ ለመላእክቶቹ አይተናል። ይሄ በጊዜው የነበረው ዕውቀታቸው ነው። እግዚአብሔር የሰጣቸው መገለጽ አይደለም። መጽሐፍ ቅዱስ ድሮ ከሳይንሱም በፊት ዓለም ክብ እንደሆነች ነው የነገረን። በምድርም ክበቦች ላይ ይቀመጣል ይላል። ክበብ ማለት ሰርክል ማለት ነው። ነገር ግን እነኛ ተገልጾላቸው ሳይሆን እግዚአብሔር ዓለም ተፍታፋ ነች ብሏቸው ሳይሆን በጊዜው ከነበራቸው ዕውቀት የተነሳ ይኸው። ምናልባት አባቶቻችን የቅርብ ይሆናሉ፣ ብዙ ነገር ያውቃሉ። አሁን የኔ አባት ያውቃል ዘመናዊውን ነገር ማለት ነው። ተምሯልም ያውቃልም የውጭንም ዓለም ያውቃል። ግን ወደ ኋላ ብትሄዱ አያቶቻችን ስንት የማያውቁት ነገር አለ። በሁሉ ፊልድ ቅድመ አያቶቻችን በጊዜው ባላቸው ዕውቀት መስሏቸው የሚገምቱት አለ። አይሁዶችም እንደዛ ነው ያስቡ የነበረው። ይሁን እንጂ እነኚህ ነፋሳት አሉ የሚቆጣጠሩም አለ ብለው ያምናሉ። ነፋሱ ያናውጥ የነበረው ታላቁ ባህር ላይ ነው ይላል። ሚድል ኢስትን የምታውቁ ስንቶች እንደሆናችሁ አላውቅም። ዳንኤል የሚያውቀው ግልጽ የሆነ ታላቁ ባህር እዛው እስራኤል አጠገብ ያለ አለ እና ይህም ደግሞ የትኛው ባህር ነው? ሜዲትራኒያ ባህር እስራኤልን ሌሎችን አገሮች ሊባኖስ ነኝን ሁሉ የሚያዋስን ዙሪያውን ያለ ታላቁ ባህር ሰፊ ነው። አውሮፓን ይነካል፣ አፍሪካን ይነካል። በወደ በላይ በኩል በግብፅ በኩል ጂኦግራፊ የምታውቁ ካላችሁ መካከለኛውን ምስራቅ ይነካል እና ታላቁ ባህር እና ያ ነው አእምሮ ላይ ያለው እና በታላቁ ባህር ላይ ይናወጥ ነበረ እና አራቱ አራዊት የሚወጡት ከዚህ ከታላቁ ባህር ከሚናወጠው ባህር ውስጥ ነው ይላል። በነገራችን ላይ እስራኤል ብቻ አይደለችም። አሁን በቅርቡ እስራኤል የምትሄዱ ሰዎች ይህንን ባህር ታያላችሁ። ቢያንስ ቂሳሪያ እንሄዳለን። ቂሳሪያ እዛ ፖርት ላይ ሜዲትራኒያን ፖርት ላይ ነው ያለው እና ሌሎችም የእስራኤል ሀገሮች አይፋ ሌሎችን ሁሉ እዚሁ ሜዲትራኒያ አካባቢ ያሉ ናቸው። ልታዩዋቸው ትችላላችሁ ማለት ነው። እና እነኚህ ሀገሮች በሙሉ በአራቱ አውሬ የተመሰሉት ወይም ምዕራፍ 2 ላይ የተጠቀሱት ዓለምን የገዙት ሁሉ እዚሁ ሜዲትራኒያን አካባቢ ከዛ አካባቢ የወጡ ናቸው። ለንግድ የሚሄዱት በዚህ ነው። ለጉዳያቸው የሚመላለሱት በዚህ ባህር ላይ ነው። ጦራቸው ከቦታ ወደ ቦታ ሄደው በዚሁ በሜዲትራኒያን ባህር ላይ ነው። እንዳትረሱ ዓለምን የገዙት በሙሉ እና እነኚህ አራቱ በሙሉ ማለት ነው ከዚህ በፊት የተማርናቸው በዚህ ባህር ላይ ነው እና ባህሩ ይናወጥ ነበረ ይላል። እነማን እንደሆኑ ለማወቅ ከፈለግን አራዊት እንዳልሆኑ ቁጥር 17 ላይ ዘለን እናንብብ አንድ ጊዜ። እነዚህ አራቱ ታላላቅ አራዊት ከምድር የሚነሱ አራት ነገስታት ናቸው። እነዚህ አራቱ አራዊት ከምድር የሚነሱ አራት ነገስታት ናቸው። ስለዚህ ነገስታት ነው፣ ኪንግደም ነው የሚያወራው። ስለዚህ ነው ከዛ ባህር ባህሩ ሲምቦል ነው። ከባህሩ ውስጥ ይወጣሉ ማለት ሳይሆን ከአካባቢው የሚነሱ በዛ አካባቢ ላይ ያሉ ማለት ነው። ባህር ምንድን ነው? መጽሐፍ ቅዱስ ውስጥ ራእይ ውስጥ እንማር አይተናል። ራእይ 17:15 የለ ራእይ 17:15 ሴቲቱ የተቀመጠችበትን ባህር ምንድን ነው ብሎ ይተረጉማል። ሄደን እንየው አንድ ጊዜ ራእይ 17:15 ራእይ 17:15 አለኝም
ጋለሞታይቱ የተቀመጠችባቸው ያያቸው ውሃዎች ወገኖች ብዙ ሰዎች ህዝብም ቋንቋዎች ናቸው nations ማለት nations ነው የሚናወጡ nations ነው አገራት ሲናወጡ ሁከት ረብሻ አብዮት የተለያየ ነገር ከዚህ ነውጥ ውስጥ የሚወጡ አራት ነገስታት ናቸው ኢሳይያስ 17ም የነኑ ሐሳብ ይገልጻል ከቁጥር 12 እስከ 13 እንደገና 57 ቁጥር 20ንም አንብበው አንድ ላይ እንደ ባህር ሞገድ ድምጽ ለሚተሙ ለወገኖች በዛት እንደ ኃይለኛም ውሃ ጮት ለሚጮሁ አሕዛብ ወዮላቸው አሕዛብ እንደ ብዙ ውሃ ጩኸት ይጮሃሉ እርሱ ግን ይገስጻቸዋል እነርሱም እየሸሹ ይርቃሉ በተራራም ላይ እንዳለ እብቅ በነፋስ ፊት አውሎ ነፋስ እንደሚያዞረው ትቢያ ይበተናሉ ክፉዎች ግን እንደሚንቀሳቀስ ባህር ናቸው ጸጥ ይል ዘንድ አይችልምና ውሆቹም ጭቃና ጉድፍ ያወጣሉና ስለዚህ አሕዛብ አገራት ህዝብ ነው ባህሩ ከሚናወጠው ሲል በቃ ከነውጥ ውስጥ ሁሉ ጊዜ እነኚህ ኃያላን በጦር ኃይል በየተራ ዓለምን የገዙ ሰራዊቶች ከዛ አካባቢ እንደሚነሱ ነው ትንቢቱ እኛ ደግሞ ዛሬ ታሪክ ሆኖ ስለያየነው ስለያንዳንዳቸው ስለምናውቅ ነገሩ እነት እንደሆነ እናውቃለን ቁጥር 3 እናነባለን አራትም ታላላቅ አራዊት ከባህር ወጡ ያንዳንዲቱም ልዩ ልዩ ነበረች አራቱ ከባህር ወጡ አንዳቸው ሌላውን አይመስሉም ያንዳንዳቸው ልዩ ልዩ ናቸው በአንድ ጊዜ አራቱም አይመጡም ተራ በተራ ማለት ነው አንዱ ሌላውን እየጣለ አንደኛው በሌላው ላይ እየበረታ ጊዜያቸው ሲሆን በጊዜያቸው ሁሉም የተገለጹ ናቸው ማለት ነው ተራ በተራ ነው የሚወጡት ማለት ነው ይሄንን ነው ቁጥር 3 የሚነግረን እግዚአብሔር ይሆናል ብሎ በቀየሰው የዓለም ታሪክ ውስጥ እነኚህ ሰዎች ሲመጡ እናያለን ሁሉም በአንድ ጊዜ አይደለም ተራ በተራ ነው እንግዲህ የእግዚአብሔር ነገር ካልሆነ በስተቀር ጸንቶ የሚቆይ ነገር እንደሌለ እናውቃለን ሁሉ ነገር ይለወጣል ለዘላለም ጸንቶ የሚኖር እግዚአብሔር ብቻ ናቸው ነገስታት ቢሆኑ ይነሳሉ ደግሞ ይወድቃሉ ናቡከደነጾርን አይተናል በዚህ በዳንኤል ትምህርታችን እንኳን ብልጣሶርን አይተናል ቄሮስን አይተናል ዳሪዮስን አይተናል የሉም ሁሉም ነገር ይለወጣል እንዳለ የሚጸና እግዚአብሔር ብቻ ነው እግዚአብሔር ደግሞ እነኚህን ሰዎች በቃ እንዳውሬ ናቸው የአራዊት ስራቸውን ከሰሩ በኋላ ሁሉም አልፈዋል ከዚህ የተነሳ እግዚአብሔር ብቻ ጸንቶ የሚቆይ ከሆነ ሰው በእግዚአብሔር ላይ መዘበትም መኩራራትም አይችልም ምክንያቱም እግዚአብሔር ኃይለኞች ነን ያሉትን አዋርዷል ደካማ ነን ያሉትንም ደግሞ ከፍ ከፍ አድርጓል ይችልበታል እሱ እንደወደደው ተጠያቂም አይደለም ስሙ አይጠየቄ ነው በምንም ምክንያት አይጠየቅም ግን ይህንን መጽሐፍ ስንማር ብዙ ጊዜ አይተናል ዳንኤልም ተናግሮታል ሌሎቹ ላሁን ናቡከደነጾርንም ሌሎችንም ነገስታቱን አድረስ ሲያደርጉ ንጉሶች ሺህ ዓመት ንገስ ይላሉ ሺህ ዓመት የሚቆይ ማንም የለም ሁሉ ጊዜያዊ ነው ነገስታቱ ሁሉ አልፈዋል ማለት ነው ዘላለማዊ የሆነ እግዚአብሔር ብቻ ነው እስቲ አስቡት ከስንት ዓመት በፊት ነው አሁን ዓመታቱ ተረሳኝ ከስንት ዓመት በፊት የሶቪየት ህብረት የሚባል ሀገር ነበር ዛሬ አለ አልፏል ታሪክ ነው እና የለም ማለት ነው እንዳለ የሚቆይ የለም በዚያ እንኳን ለሁሉም ይህንን ሀሳብ ልትገጥሙለት ትችላላችሁ ማለት ነው ደግሞም አንድ ጥቅስ አንብበን ነበር ስንማር ምዕራፍ 4 ላይ ቁጥር 17 ቁጥር 25 ቁጥር 22 ምዕራፍ 4 እስቲ አንብበው ልዑል በሰዎች መንግስት ላይ እንዲሰለጥን ለወደደውም እንዲሰጥ ከሰውም የተዋረደውን እንዲሾምበት ሕያዋን ያውቅ ዘንድ ይህን ነገር የጠባቂዎች ትእዛዝ ይህም ፍርድ የቅዱሳን ቃል ነው ንጉሥ ሆይ እርሱ ታላቅና ብርቱ የሆነ አንተ ነህ
ታላቅነት በስቷል እስከ ሰማይም ደርሷል ግዛትም እስከ ምድር ዳርቻ ድረስ ነው ልዑሉም በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጥ እስክታውቅ ድረስ ከሰዎች ለይተ ተሰደዳለ መኖሪያም ከምድር አራዊት ጋር ይሆናል እንደ በሬም ሳር ትበላል ዘንድ ትገደዳለ በሰማይም ጠል ትረሰርሳለ ሰባት ዘመናትም ያልፉብሃል ዳንኤል ለናቡከደነጾር የነገረው ነው ልዑል በሰዎች ላይ እንደሚሰለጥን እንደፈለገው ለወደደው ደግሞ መንግስትን እንደሚሰጥ ስልጣንን እንደሚሰጥ ሁሉ ነገር ግን ጊዜያዊ እንደሆነ ዘላለማዊ እሱ ብቻ እንደሆነ ማየት እንችላለን ከዚህ ጥቅስ አሁን እንግዲህ ተራ በተራ የወጡትን አራዊቶች ማየት እንችላለን የመጀመሪያውን አውሬ አራዊት ለብዙ ነው የመጀመሪያውን አውሬ ቁጥር 4 ላይ እናያለን ምን ቆመው እዚህ ላይ ነው መጀመሪያይቱ አንበሳት መስል ነበር የንስርም ክንፍ ነበራት ክንፎቿም ከእርሷ እስኪነቀሉ ድረስ አይ ነበር ከምድርም ከፍ ከፍ ተደረገች እንደ ሰውም በሁለት እግር እንድትቆም ተደረገች የሰውም ልብ ተሰጣት ምዕራፍ 2 ላይ የወርቁ ምስል አንተነ ብሎታል ዳንኤል ለናቡከደነጾር ማን እንደነበረ አውቀናል ባቢሎን ነው የባቢሎን መንግስት ነው ኦኬ ምዕራፍ 7 ላይ ደግሞ አውሬዎች አሉ ከነኚህ አራዊቶች ውስጥ የመጀመሪያው አንበሳ ነው አንበሳው ክንፍ አለው አንድ ስዕል አለ ልታሳየን ትችላለህ የአንበሳ ስዕል ታያችሁ እና ክንፍ አለው እኮ አንበሳ አንበሳ ክንፍ ኖሮ ታይታችሁ ታውቃላችሁ ይሄ ግን አንበሳ ነው አንበሳ አንበሳ ሆኖ ሳለ ክንፍ አለው አራቱም አራዊት እንግዲህ በዚህ አይነት ሲምቦል ነው የቀረቡት አራዊት አዋፍ እነኚህ እንደ ሲምቦል ሆኖ ሲቀርቡ አዲስ ነገር አይደለም እዚህ ዳንኤል ላይ ብቻ ያለ አይደለም አንበሳው አሁን በደንብ ይታያል አያችሁ ዋው እና አንበሳው ነው እንደገና ደግሞ ክንፍ ኖሮት በጣም የሚያስፈራ ነው ሲምቦልስ አለ አራዊቶች አዋፍ የአሜሪካ መንግስት ሲምቦል ምንድን ነው? የሚነግረኛል? ንስር አይደለም እንዴ? ኢግል ነው። እንደውም ፕሬዚዳንቱ ሲናገር ያለውን ማህተም የአሜሪካንን ማህተም ብታየው በሰፊው አንድ ጊዜ እዚህ ቦታ የሆነ ሰርግ ቀን በሆነ ምክንያት ተነስቼ አብራርቼዋለሁኝ። እና አስደናቂ የሆነ ታሪክ ነው። ንስሩ በእግሩ በእጁ የያዛቸውን ነገሮች ብታየው። ያ የአሜሪካን ምልክት ነው። ራሻ ምንድን ነው ምልክቷ? የሚያውቃል? ድብ ነው ኦኬ እኛም ሀገር እኮ ነገስታት ምልክት ነበራቸው ኃይለ ሥላሴ ምን ነበር ምልክታቸው አንበሳ የይሁዳ አንበሳ እና አንበሳ ነው እና ዘውዴ ቻነ ባንዲራችንም ላይ ነበር ኦፊሻል ባንዲራ ላይ ነበር ይሄ ደግሞ መጽሐፍ ቅዱስ ስም አለ። ኃይለ ሥላሴም ያንን ለመሳብ ነው ይህንን ያደረጉት። ሰለሞን ወደ ዙፋኑ ለመውጣት ስትፈልጉ ያንን ዙፋኑ ጋር ለመድረስ ስቴፕ ስታደርጉ በግራም በቀኝም 12 አንበሶች በዚህም 12 አንበሶች ነበሩት መሰል። ልታነብልን ትችላለህ? ሁለቱ ጥቅሶች ሰጥቻለሁኝ። አንደኛው አንደኛ ነገሥት 10:20 ሁለተኛ ዜና 9:19 በስድስቱ ምርከኖች ላይ በዚህና በዚያ 12 አንበሶች ቆመው ነበር በመንግስታት ሁሉ እንዲህ ያለ ስራ አልተሰራም በስድስቱ ምርከኖች ላይ በዚህና በዚያ 12 አንበሶች ቆመው ነበር በመንግስታት ሁሉ እንዲህ ያለ ስራ አልተሰራም አስደናቂ ነው ሌላ የሌለው 12 አንበሶች ነበሩት ሰለሞን ያው ሰለሞኒክ ዳይናስቲ ስለነበረ እኛም ሀገር ወደ ይሁዳ አንበሳ የምንሄድበት በዚህ ምክንያት ነው። ባቢሎን በተለይ ባቢሎንን ሄዳቸው ጎበኛችሁ ቢሆን ኖሮ በየመግቢያዎቹ ላይ በየበራፉ ላይ ክንፍ ያለው አንበሳ የሀገራቸው ምልክት ነበር። አርኪኦሎጂስቶች ብዙ ጊዜ እንደውም ከአንድ በላይ ቆፍረው ባገኙት መረጃ ብዙ አይነት ክንፍ ያለው አንበሳ የባቢሎን ቁፋሮ ውስጥ ተገኝቷል
የሀገሪቱ ምልክት ነበር ማለት ነው። በኃይለ ሥላሴ ዘመን እኛ ሀገር የይሁዳ አንበሳ እንደነበረ ከዳንኤል ጋር ኮንተምፖራሪ የነበሩ ሁለት ነቢያት እንዳሉ ብዙ ጊዜ ጠቅሼላቸዋለሁ። አንደኛው ሕዝቅኤል ነው። ዳንኤል በቤተ መንግሥት ሲያገለግል፣ ይሄኛው በዙ መካከል ሆኖ ይተነበየ የነበረ ነው ሕዝቅኤል። ሁለተኛው ደግሞ ኤርሚያስ ነው። ዳንኤል ልጅ ሆኖ ሳይሰማው አይቀርም ኢየሩሳሌም ውስጥ ይተነበየ የነበረ፣ ምርኮም ሲመጣ አልተያዘም፣ ወደ ግብፅ ሸሽቶ ሄዷል። ግን ብዙ ነገር የተናገረ እንደውም ኤርሚያስ የተናገረውን መጽሐፍ ዳንኤል ይዞ ሳይሄድ አይቀርም። ምዕራፍ 9 ላይ ስትደርሱ 70 ዓመት የምርኮ ዘመን ማለቁን ሲያይ እንዴት አወቀ? የኤርሚያስን መጽሐፍ ሳይ 70 ዓመቱ መፈጸሙን አውቄ አለ። በቃ ራሱን አዋርዶ በእግዚአብሔር ፊት እየተናዘዘ የራሱን የአባቶችን ኃጢአት ሁሉ እየተናዘዘ ሲጸልይ ነው ምዕራፍ 9 ላይ ያለው ራእይ የመጣለት። እነኚህ ሁለት ሰዎች ስለ ናቡከደነጾር ሲናገሩ በአንበሳ መልክ ነው የሳሉት። ኤርሚያስ 4 ቁጥር 5 ቁጥር 7 የለም ኤርሚያስ በይሁዳ ተናገሩ፣ በኢየሩሳሌም ላይ አውሩና በአገሪቱ ላይ መለከት ንፉ በሉ፣ ጩኋችሁም ሁላችሁ ተሰብሰቡ፣ ወደ ተመሸጉትም ከተሞች እንግባ በሉ። ከሰሜን ክፉ ነገርን ጽኑ ጥፋትን አመጣለሁና ወደ ጽዮን ዓላማን አንሱ፣ ሽሹ፣ አትዘግዩ። አንበሳ ከችፍቅ ዱር ወጥቷል፣ አሕዛብንም የሚዘርፍ ተነስቷል። ምድርሽን ባድማ ያድርግ ዘንድ ከአስፈሪው ወጥቷል፣ ከተሞችሽም ሰው የሌለባቸው ፍርስራሾች ይሆናሉ። ኤርሚያስ የተነበየው ነው። አንበሳ ወጥቷል ይላል ከዱሩ እና ናቡከደነጾርም በዛ መልክ ነው ያቀረቡት። ሶስት ጥቅሶች ልስጡና ብዙ ጥቅሶች አሉ ግን አከታትል አንብባቸው። ኤርሚያስ 50 17 ኤርሚያስ 49 ቁጥር 19 22 ሰቆቃው ኤርሚያስ ምዕራፍ 4 ቁጥር 19 እስራኤል የባዘነ በግ ነው፣ አንበሶቹ አሳደዱት። መጀመሪያ የአሶር ንጉሥ በላው፣ በመጨረሻም የባቢሎን ንጉሥ ናቡከደነጾር አጥንቱን ቆረጠመው። እነሆ ከእርሷ ዘንድ በቶሎ አባራቸዋለሁ፣ በጠነከረው አምባ ላይ ከዮርዳኖስ ትዕቢት ውስጥ እንደ አንበሳ ይወጣል። የተመረጠውንም በእርሷ ላይ እሾመዋለሁ። እንደ እኔ ያለ ማን ነው? ወይስ ለእኔ የሚወስን ማን ነው? ወይስ ፊቴን የሚቃወም እረኛው ማን ነው? እነሆ እንደ ንስር ወጥቶ ይበራል፣ ክንፉንም በባሶራ ላይ ይዘረጋል። በዚያም ቀን የኤዶምያስ ኃያላን ልብ ምጥ እንደያዛ ሴት ልብ ይሆናል። አሳዳጆቻችን ከሰማይ ንስር ይልቅ ፈጣኖች ሆኑ፣ በተራሮቹ ላይ አሳደዱን፣ በምድረ በዳ ሸመቁብን። አዎ ልብ ብላችሁ እንዳያችሁት እንደውም አንደኛው ጥቅስ ኤርሚያስ 50 17 አንበሶች ይላል፣ ፕሉራል ነው። አንደኛው መጥቶ አሶር ይላል፣ ስሙን አልተናገረም። ሰናክሬም ነው። እስራኤልን አስሩን ነገሮች ያው በላ። እንደገና ደግሞ ናቡከደነጾር ብሎ በስሙ ነው የሚጠራው፣ አንበሳ አንበሶች ነው እያለ ሌላውን ጥቅሶች ሁሉ ሰምተናል። አንበሳ ምንድን ነው? አንበሳ የአራዊት ምንድን ነው? ንጉስ ነው። ዋው! አንበሳ የአራዊት ንጉስ ነው። ንስርስ የአዋፍ ንጉስ ነው። ስለዚህ እነኚህ ሁለቱ ነገሮች ስለ ባቢሎን ወይንም ስለ ናቡከደነጾር ምን ያሳያሉ ብላችሁ ብትሉ፣ አንበሳው ጉልበቱን፣ ኃይሉን ንጉስ አይደለም፣ የአራዊት ሁሉ ከአንበሳ የበለጠ አስፈሪ የለም እና ይህንን ትልቁን ኃይሉን ያሳያል። ኦኬ የንስርስ ክንፍ ምን ያሳያል ብትሉ፣ ፍጥነቱን። በምን አይነት ፍጥነት ናቡከደነጾር ዓለምን ሁሉ በጊዜ የነበረውን ዓለም ሁሉ እንደወጋ በፍጥነት እንደሚሄድ የሚያሳይ ነው። ክንፍ መብረሪያ ነው እና ይህንን ነው እንግዲህ አርኪኦሎጂስቶችም ሌሎች ሁሉ ያወጡት አለ ያልኳችሁ። ነገር ግን አንበሳው ጉልበቱን፣ የንስር ክንፍ ፍጥነቱን ካሳየ አሳዛኝ ታሪክ ነው እዚህ ላይ የተሰጠን። ምን ሆነ ይላል? ክንፎቹ ተነቀሉ፣ ከምድር ከፍ ከፍ ተደረገች።
እንደ ሰውም በሁለት እግር እንድትቆም ተደረገች የሰውም ልብ ተሰጣት ይላል። ይሄ አንበሳ እንደ ንስር የሚበር እንደ አንበሳ ጉልበት ያለው እንደ ንስር መምጠቅ የሚችል መፍጠን የሚችል አሁን ምን ሆነ? ክንፎቹ ተነቀሉ ይላል። መፍጠን አይችልም። ከምድር ከፍ ከፍ ተደረገች እንደ ሰውም በሁለት እግር እንድትቆም ተደረገች የሰውም ልብ ተሰጣት። ይህ ምን ያሳያችኋል መሰለኝ መሰላችሁ? ምዕራፍ አራት ላይ ምን ነበር ያየነው? ናቡከደነጾር እንደ እንስሳ ሆኖ አይደለም እንዴ? ተዋርዶ ሳኒቲውን ጥሎ ኢንሳኒቲ ይዞት ማለት ነው። አውሬ ነኝ ብሎ አስቦ እንደ እንስሳ ሳር ሲበላ ስንት ዓመት? 7 ዓመት የተሰቃየውን። ከዛ በኋላ በእውነት ክንፎች ሁሉ ተነቀሉ። ናቡከደነጾር እንደዛ ጎበዝ የባቢሎን ንጉሥ አልሆነም። እሱም ከሞተ በኋላ የተተኩት ሁሉ ጎበዝ አልነበሩ። መጨረሻም ላይ እንዳየ ነው ደካማነታቸውን የተነሱት ሁሉ አልቻሉ። ሌላ መንግስት መጣ። ምዕራፍ 5 መጨረሻ ላይ አይተናል። ብልጣሶር ተገደለ። ዳሪዮስ ነገሰ። የሜዶ ፐርሺያን መንግስት ወሰደው ማለት ነው። ክንፉ ሁሉ ተነቃቀለ። ከዚህ ምን እንማራለን? መጨረሴ ነው እና በዓለም ላይ እንግዲህ አንድ ጊዜ ገናና የነበሩ ነገስታት ሁሉ ተቆርጠዋል። ታሪክ የብዙዎቹ ክንፍ እንደተቆረጠ ይነግረናል። ናዚ ጀርመን ክንፏ ተቆርጧል። መሶሎኒ እና እሱ ይቀሰቅስ የነበረው እንቅስቃሴ ክንፉ ተቆርጧል። የታላቋ ብሪታንያ መንግስት ክንፏ ተቆርጧል። ታውቃላችሁ አንድ ጊዜ እንግሊዝ ምን ትል እንደነበረ? በመንግስቴ ላይ ፀሐይ አይጠልቅም ትል ነበር። እውነት ነው። አውሮፓ ቢጨልም ኤዥያንም ትገዛ ነበረ። እዛ ደግሞ ፀሐይ ነው። እንዲህ ያለው ዓለምን ሁሉ የገዛችን ክንፏ ተቆርጧል። ሀገራችንም ሲቆረጥ በእኛ እድሜ አይተናል። የሶቪየት ህብረት ሲቆረጥ አይተናል። እንግዲህ ነገስታት የሆነ እግዚአብሔር ከፍ ከፍ ያደረገው ሁሉ ማንም መፍራት ያለበት መቀሱን የያዘውን እግዚአብሔርን መፍራትና ማክበር አለበት። መቀሱ በማን እጅ ነው? እግዚአብሔር እጅ ነው። እንጸልያለን። እግዚአብሔር ሆይ እናመሰግናለን ስለሰማነው ቃልህ። ጌታ ሆይ ቃልህን እንዳንረሳ በተደጋጋሚ በብዙ አይነት ምሳሌ ያስተምረህናል። አንተ ያልከው ይሆናል። ከዚህ በኋላ እግዚአብሔር ሆይ ይሆናሉ ያልካቸው ሁሉ ከዚህ በፊት ይሆናሉ ብለሃቸው እንደተፈጸሙት እንዲሁ ይሆናል። ስለዚህም እንድንነቃ የቃል ሰዎች እንድታደርገን እግዚአብሔር ሆይ ካንተ ጋር ያለን ግንኙነት እንድንጠብቅ እርዳን በኢየሱስ ክርስቶስ አሜን። መልካም ከሰዓት በኋላ ተባረክ።